በጣም ዝምተኛ የሚፈልገውን ነገር ማይናገር ወይ ደግሞ በጣም ኃይለኛ በቃ ያገኘውን ልጅ የሚመታ ልጅ አለ አግሬሲቭ የሚሆኑ ልጆች አሉ ምንድን ነው ብለን የማየት አትክሮት የለም ሰላም ሰላም እንዴት ናችሁ ያ ዴቱብ ተከታታዮች እኔ ሰላም አይትሞሲሳ ነኝ የስነ ልቦናና የጤና ባለሙያ ነኝ ባለፈው እንግዲህ ከጓደኛዬ ከዶዮ ጋር ታችሁኛል ዛሬ ግን ዶዮ የለችም ስለዚህ በሚቀጥለው ከዶዮ ጋር سنመጣ ለምን ያልመጣችበት ምክንያት ራስዋ ታስረዳናለች ዛሬ እንግዲህ የምናወራው ስለ ልጆችና ስለ ቤተሰቦች ነው ላውራ በተለይ ደግሞ ስለ ልጆችና ስለ ወላጆች ምክንያቱም ብዙ ጊዜ ብዙ አትክሮት ተሰጥቶታል ብዬ ስለማላስብና አሁን ደግሞ እየባሰና አሳሳቢነቱ በጣም እየጨመረ ካለንበት የዓለም ሁኔታ የለውጦች ሁኔታ የሚታየው ጋር ደግሞ ብዙ ግንኙነት አለው ብዬ ስለማስብ ልጆችን እንዴት ካለው ለውጥ ጋር ከሚመጣው ሲቹዌሽኖች ጋር እንዴት ሆኖ መሄድ አለባቸው ብዬ ስለማስብ እሱን ነው ማውራት የምፈልገው እና እንደ አንድ ሳይኮሎጂስት ልጆች ከቤተሰባቸው ጋር ከራሳቸው ጋርና ከዓለም ጋር ያለው ኢንተራክሽን እንዴት እንደሆነ በራሳቸው መፍታት አይችሉምና ልክ መጀመሪያ ልጆች ሲመጡ ልጆች ንጹህ ወረቀቶች ናቸው ልጆች የእግዚአብሔር ስጦታዎች ናቸው ሁሉም እውነት ነው እና የሚሰጠን ነገር እኛ ወዴት ነው የምንቀየረው የሚባለው ደግሞ ወላጆች ጋር ትልቅ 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 ስራ ያለ ይመስለኛልና እኔም ወላጅ ነኝና የሁለት ልጆች እናት ነኝ ስለዚህ ድሮ የነበረኝን ፐርሰናሊቲ ብቻዬንና አሁን ደግሞ ወላጅ ከሆንኩ በኋላ ልጆቼን እንዴት ማሳደግ እንዳለብኝና ይሄ ለውጦቹን ስታዩ ስለዚህ በጣም በጣም አሳሳቢነቱ የገፋ መምጣት ልጆች ላይ የምንሰጣቸው ትኩረት ደግሞ በደንብ ከድሮ ካለንበት አስተዳደግ አሁንም በዛ መንገድ ማምጣት ይቻላል ማለት አይደለም ስለዚህ ከለውጦች ጋር ከሲቹዌሽኖች ጋር እንዴት ማድረግ እንዳለብን ማወቅ አለብን እኛ ወላጆች ስንባልና ወላጅነትን ስናስበው ወላጆች ራሱ ዛሬ ወላጆች የነበሩ ትላንትና ልጆች የነበሩ ሰዎች ናቸው ዛሬ ደግሞ አያቶች የነበሩ ደግሞ ትላንትና አባቶች የነበሩ ናቸውና ሁላችንም ራሳችንን ወደ ኋላ እየተመለሰን ስንሄድ ልጅነታችን ላይ የሚፈጠሩ ብዙ ነገሮች አሉ ስለዚህ ልጆችን እንዴት ማሳደግ እንዳለብንና በጣም ትኩረት ማለት ነገሮች እንደ በቀላሉ ማለፍ እንደማይችሉ እንደ ድሮ መሆን እንደሌለባቸውና ምናስተካክላቸው ደግሞ የትየቱ ጋር መሆን እንዳለባቸው ማወቅ መቻል አለብን ምክንያቱም አሁን ልጆች ከወላጆቻቸው ጋር ያላቸው ኢንተራክሽን እንዴት ነው ከመጀመሪያ ጀምሮ ከጻንነታቸው አቅፈን አሳድገን ተንከባክበን ከዛ እስከሚሄዱ ዳዲስ ከሚሉ መመገብ እስከሚጀምሩ ሁሉ ብዙ ክትትል ለምናረጋው ይሄ ክትትላችን እንደውም በጣም አንዳንዴ ሴንሲቲቭ እናቶች እንሆናለን በቃ ወደቀ ዞር ብለን ማየት ምን በላ ዳይፐር ተቀየረ ይያለን እንሄድና ወይን ልጆች አድገው ለክ 3 አመት 4 አመት ያደጉ ሲመጡ ያንን ሲቹዌሽኖቹን እየለቀቅን እንመጣለን ምክንያቱም ከላያችን ላይ እንደተነሱ አይነት ነገር ነው እናስበውና አሁንም ስለነቦናቸው ላይ አሁንም የነታቸው መታቀፍ አሁንም የትናቹ ብሎ ያላቾ ኢንተራክሽን አስፈላጊነቱ ያን ያህል መስሎ የሚታየን አይደለም ብዙ ጊዜ በሰው በወላጆች ጋር በያንግስተሮቹ እናቶች ጋር የማየው ነገር ማለት ነው አሁን ለምሳሌ ብዙ ጊዜ በስነንቦናም ብዙ ካውንስል የሚደረጉ ልጆች ያጋጥሙናልና ምንድነው ከናት ያጣው አብራኝ እንድትጫወት ይላሉ ልክ የ4 አመት የ5 አመት ልጆች ሲጠየቁ እናቴ አብራኝ እንድጫወት አባቴ አብሮኝ እንዲሆን የሚለውን ነገሮች ያነሳሉ ስለዚህ ልክ ድሮ ስንንከባከባቸው እንደነበረ ማለት ጉድለት አለ ማለት ነው የሆነ የእንትን ያለው በዛው ያልቀጠነበት መንገድ አለ ልጆች ሁሉም ቢሆን ትልቅ እስከሚሆኑ ስቴጁን በጠበቀ ሁኔታ የኛ ክትትልና ፍቅር ያስፈልጋቸዋል ይሄ ማንም ሰው ነው የሚያስፈልገው ምክንያቱም ፍቅር በሰው ልጆች ራሱ የስለኑ ቦናን የመታቀፍ ስሜት የትናቹ የመባል ስሜት ራሱ የሚሞላው የአንጎል ፓርት አለ ይሄ ልጆች ሙሉ ሆነው በራሳቸው ተማምነው ችግራቸውን በነጻነት ለኛ እንዲነግሩን ተደርገው ያድጋሉ ስለዚህ ወላጆች ልጆቻቸውን በየትኛው እድሜ ክልል እድሜያቸው በጨመረ ቁጥር 4 3 አመት ሲሆኑ በዛ እድሜ ላይ የሚያስፈልጋቸውን ነገር ማወቅ መቻል አለብን ይሄ የናትም ብቻ አይደለም የናትም ያባትም ስራ ነው ስለዚህ
በትኩረት ማየት እንደገና ደግሞ ብዙ ጊዜ አንዳንድ ችግሮች ሲገጥሙን ያሁን ጊዜ እናቶች የተማረነን ብዙ ምን ተጠቀማቸው ነገሮች አሉ ስልካችን ላይ ጉግል አድርገን እናነባለን ይሄ ልጁን ልናግዝበት ልጆቻችንን ሊረዱን ይችላሉ አሁን አመጋገብ ላይ ልጆች ሆኖ ልናነብ እንችላለን ሲያማቸው ቀላል በሽታዎች ከሆኑ ምንረዳቸው ነገሮች ይኖራሉ ከዛ ደግሞ ያደጉ ሲሄዱ በስሜት እየበሰሉ ነው የሚሄዱት ፊሊንጋቸውን ከትምርት ቤት ጋር ኢንተራክሽን ይኖራል ልጆች ጓደኛ ይኖራቸዋል ከዛ ደግሞ ወጣ መጫው ሲጀምሩ ደግሞ ከህብረተሰቡ ጋር ይገናኛሉ ማለት ነው ስለዚህ ጎረቤት አለ አካባቢ አለ በሁሉ በዙሪያቸው ምንድነው ያጋጠማቸው የሚለው ተመልሰው መጥተው እቤታቸው እኛን ነውና የሚያገኙት የልጆቻችንን ስሜት በደም መረዳት መቻል አለብን አሁን ብዙ ጊዜ ብዙ ሆኖ የሚኖሩ ቤተሰቦች አሉ አያት አሉ አጎት አለ አክስት አለ እንደዚህ ተሰብስበው የሚኖሩስ ደግሞ የሚያድጉ ሌላ የሁለት አመት የሶስት አመት የአራት አመት እንደገና እሱም ብቻ አይደለም ቲኔጀር የሚሆኑ 16 17 18 ሆኖ ደግሞ የሚያድጉ ልጆች አሉና እነዛ የነዛን ሁሉ የባህሪ ጭምር ነው ይዘው የሚያድጉት አሁን እንደውም አንድ ክላይንት አለችኝና ክላይንቴ የ15 አመት ልጅ ነች እሷን እንዳጋጣሚ ያገኘውት በጣም ከጊዜ በኋላ መጨነቅ አመጣች ብቻዋን ነው የምትቀመጠው ከዛ ደግሞ ብዙ ጊዜ ትምርት ቤት አልሄድ የሚደብረኛል የሚል ስሜት አመጣችና ከዛ ለምን እሷን አናያትም ለምን እሷን ምንድነው የሚለውን ችግሯን ለመረዳት ስናርግ ብዙ ጊዜ ትምርት ቤት ውስጥ የሚያጋጥሙ ነገሮች አሉ እንደውም ብዙ ጊዜ አይነሱም ቡሊንግ በውጭ ሀገር እንደውም በጣም ትልቅ ትኩረት ተሰጥቶት ብዙ እርዳታ የሚያገኙበት ነው ቡሊንግ ይባላል እንደውም ለምስ እንደሱ አይነት ነገር አለ ምክንያቱም ትምርት ቤት ሲሄድ አታምር የሚሉኛል እኔ አላምርም የሚል ነገር አላት እንደገና እሷ ኳይት ነች ዝምተኛ ነች ያላት ከተማሪ ጋር ያላት ኢንተራክሽን ዝቅ ያለ ስለሆነ ማለት ለሰውች ዝቅ ያለ ሊሆንላል ራሷ ግን ያላት አስተሳሰብ ከነሱ ጋር ያን ያህል ያሁን ወጣት ያሁን ቲኔጀር ልጅ የሚፈልገው ብዙ ነገሮች አሉና እሱ እና ከነሱ እኩል መሄድ አልቻለችም እና ያንን ባለመሄዷ አሷ ልክ እንደፋራ ማድረግ እንደማትችል ኮንፊደንስ እንደሌላት አድርገው ነው ብዙ ሰጀሰን የሚሰጧት እና ያ ነገር በጣም በቃ ውስጧ ትምህርት ቤት መሄድ ሁሉ እስከምትጠላ አሁን አታምር የሚሉሻል ቆንጆ አይደለሽ የሚሉኛል ወይ አፍንጫሽ አያምርም ወይ አይንሽ አያምርም ጸጉርሽ ከርዳዳ ነው እንደዚህ አይነት ንግግሮች በቃ ግንባራም ነሽ እንደዚህ አይነት ንግግሮች በጣም ልጆችን አታክ ያደረገ የሚሄድ ነው ስለዚህ እነዚህን አይነት ሲቹዌሽኖች ይዘው ሲሚመጡ ልጆች ቤት ውስጥ ምን ሆኑ የት ደረጃ ደረሱ ብሎ ማየት በጣም ያስፈልጋል እና እንደዚህ አይነት ጉዳዮች ትምህርት ቤቶች ላይ ብቻ አይደለም ወደ ቤት ስንመለስ ቤት ውስጥ ስንኖር አክስት አለ አጎት አለ አሁን የኔ ልጅ ቢሆን የኔ ወንድሞች የኔ እህቶች ሊኖሩ ይችላሉ እናት ሊኖር ይችላል አባት ራስ ደግሞ የልጅ ራሱ ወላጆች እነሱንም አንድ ላይ ሆኖ የሚናገሩት ይሄ እንደ ቀልድ የሚነገሩ ነገሮች ወይ እናትሽ ቆንጆ ነች አንቺ ግን እሷን አትመስይም የሚባሉ ንግግሮች አንተ ሰነፍ ነህ እሷማ በጣም ረባሽ ነች እሷ በጣም ረባሽ ነች ሌሎቹ ጸባይኛ ናቸው እንደዚህ አይነት የማወዳደር መንፈስ አንዱን ከፍ አንዱን ዝቅ ማለት ነገር ብዙ ጊዜ ልጆች ላይ ልቦና ተጽዕኖ ይመጣል የስነ ልቦና ተጽዕኖ ያመጣልና ይሄንን ነገር እኛ ሀገር በተለምዷችን እንዳናኗራችን እንደ ህብረተሰባችን በአንድ ላይ ነው የኖርነው ግን አትክሮት እየተሰጠው አይደለም አሁን ብዙ ጊዜ አንድ ልጅ በጣም ወጥቶ የማይሆን ባህሪ ይዞ ሲመጣ ባህሪ ላይ ነው እንጂ ትኩረት የምናደርገው ለምንድነው ይሄንን ነገር እንዴት ነው በእንደዚህ አይነት ሁኔታ ሪአክት ሊያደርግ የሚችለው እንዴት አይነት ይሄንን ስሜት ይሄንን አይነት ንግግር ይሄንን አይነት ኃይለኝነት እንደገና ደግሞ ጭምተኝነት በጣም ዝምተኛ የሚፈልገውን ነገር ማይናገር ወይ ደግሞ በጣም ኃይለኛ በቃ ያገኘው ልጅ የሚመታ ልጅ አለ አግሬሲቭ የሚሆኑ ልጆች አሉና ልክ እንደዚህ አይነት ጸባይ ሲያመጡ ይሄ ረባሽ ነው እሷ ዝምተኛ ነች ተዋት የሚባለው ነገር ነው እንጂ የሚታየው ለምን እንደዚህ አይነት ልጅ ሊሆን ትክክለኛ የልጅነት ባህሪው እኛ የሰጠነው ትክክለኛ ይዞት የመጣውን የልጅነት ባህሪው ምንድነው ብለን የማየት አትክሮት የለንም ስለዚህ ወላጆች ብዙ ጊዜ ልጆቻችሁ የወጣ ባህሪ በሚያደርጉበት ጊዜ ምንድነው ለምንድነው ይሄንን ሊያረጉ የሚችሉት ምንድነው ይሄንን አይነት ሪአክሽን ሊፈጥሩ የሚችሉት የሚለውን ነገር በጣም ማየት መቻል አለብን በጣም አትኩሮት መስጠት አለብን እንደገና ደግሞ ብዙ ጊዜ ኢትዮጵያውያን ስንባል ካለን ከህብረተሰብም ከሃይማኖትም ከሁሉም ነገር
የምንችለውን የማንችለውን ነገሮች አሁን ለምሳሌ ሌላ ሰው የማማከር ባህሪ የመጠየቅ ባለሙያን የመጠየቅ ለምሳሌ አሁን ህግ በተለመደ አንድ ልጅ ቤት ውስጥ ያሙ የምንሰጠው መድኃኒቶች አሉ። ይሄ ብዙ ጉዳት ሊያመጣ ይችላል። ማማከር አሁን ደግሞ ልጆቻችን ደግሞ በስነ ልቦና በጣም ያሁኑ ልጅ ራሱ ፍራጃይል ሆኗል። በቃ ስሜታችን ወዲያው የብርጭቆ ያህል ወድቆ ስብር የሚል አይነት የስሜት ደረጃዎች ላይ እየደረስን ነው። ሰዎች ብዙ ሰው ወላጆቻችን ድሮ በጣም ታጋሾች ነበሩ፣ ብላሃተኛ ነበሩ። ለአንዱ ችግር አንዱ ችግር የሚፈልጉትን ነገር በጣም ብዙ ነገር የሚያረጉት ነገር ነበሩ። አሁን ግን ካለውም የቴክኖሎጂ ካለውም ሲቹዌሽን ነገሮች ቶሎ ስሜቱን የሚጎዳ ህብረተሰብ ነው አሁን እየተፈጠረ ያለው። በዚህ ግድ ሁኔታዎች ደግሞ ስሜታቸውን ቶሎ መቆጣጠር የማይችሉ ወላጆች ይኖራሉ። ይሄ ወላጆች ውስጥ የሚያድግ ደግሞ ልጆች አሉ። ስለዚህ አንድ የአንድ ሰው የስሜት መጎዳት የአንድ ሰው ችግር ውስጥ የመውደቅ የሙሉ ቤተሰቡን ነገሮች ነው ይዞ የሚሄደው እና የስነ ልቦና አማካሪ ማማከር አሁን ልጆች የወጣ የማይችሉት ባህሪ እንደዚህ አይነት ባህሪ አይቼበት አላውቅም የሚሉት ነገር ካለ የስነ ልቦና ሳይኮሎጂስት ፈልጎ ማማከር። ስለዚህ ልጆች የወጣ ባህሪ ሲያረጉ ወይ ሲሰማ ሲያደርጉ ስታዩ ምንድን ነው ብላችሁ መጠየቅ አለባችሁ። ስለዚህ አንድ የስነ ልቦና ባለሙያ አንድ ልጅ የወጣ ባህሪ የሚባለው ነገር ምንድን ነው የሚለው ደግሞ ሌላ ጥያቄዎች ናቸው። ብዙ ጊዜ እኮ ልጅ ምን እንደሚያደርግ ምን እንደሚፈልግ ራሱ አላውቅም ይላሉ ከብዙ ወላጆች ስትሰሙ እና የስሜት መገጣጠም መቻል አለበት። አንድ ወላጅ ልጁን ሊያነበው ይገባል፣ በደንብ ሊቀርበው ይገባል ስሜቱን ለመረዳት። ለምሳሌ እንደ እድሜያቸው ክልል የራሳቸው የሆነ የባህሪ ለውጦች ይኖራቸዋል። 7-8 ዓመት 6 ዓመት ሲሆኑ ከጓደኞቻቸው ጋር ትምህርት ቤት አለመጫወት አለማውራት ሊኖራቸው ይችላል። ማንም በእነሱ እድሜ እኩያ ያለ አንድ ጤናማ ነው ስለ ንቦናዊ ፊዚካሊ አክቲቪቲው ጤናማ ነው የሚባል ልጅ ጋር እኩል አብረው ያለመሄድ ሁኔታ ሊታይ ይችላል። ከዛ ደግሞ እድሜያቸው ወደ ቲኔጀር ከ13 ዓመት ጀምሮ የአካል ለውጥ አለ፣ የስሜት ለውጥ አለ፣ የስነ ልቦና ለውጥ አለ። ስለዚህ እነዚህ ስሜቶች ምን ያሳድርባቸዋል? ምን አይነት ስሜቶች ነው የሚያሳድርባቸው? ምክንያቱም እኛ ወላጅ የሆኑ ሰዎች ቲኔጀር ሆነን አልፈናል፣ ከዛ ደግሞ ወጣት ሆነን አልፈናል፣ ከዛ ደግሞ መካከለኛ እድሜ ክልል ሆነን አይተነዋል። እና በእያንዳንዳቸው ሁኔታ መንገዶቻችን ላይ የሚሰሙን ስሜቶች አሉ። ስለዚህ ልጆች በዛ ቲኔጀሮች ድባት የሚባል አለ። በጣም ከአብሯቸው ካለው ጓደኛ ጋር መራቅ፣ አለማውራት መፈለግ፣ ከአካባቢ ሰው ጋር ተጫዋተን ነው ድሮ ከማንም ጋር ነው አብረተ የምንሆነው እና ያንን ነገር አለማድረግ ማለት ቀላል የሆኑ ነገሮች የሚያበሳጩ ልጆች ላይ አሁን ብዙ ጊዜ በቀላል የሚፈቱ ነገሮች ከባድ ሆነው የሚያዩታል። በጣም በተለየ አይናቸው ያዩታል እና አንዳንዴ ለምን እንደዚህ ሊያዩች አለ ብለን ራሱ ወይ ተቆጥተን እንደዚህ ነው የሚደረገው እንጂ እንዴት እንደዚህ አይነት ነገር ትመልሳለ ብለን የምንመልስላቸው ልጆች አሉ። ሳይሆን ከምን አንጻር ያንን እይታውን ሊያይቻለ የሚለውን ከእኩዮቻቸው ጋር አለመሆን በእነሱ እድሜ ያሉ ሰዎችን ሁሉ የሚያደርጉትን አክቲቪቲ ከሰው መራቅ፣ ራሳቸውን ከሰው ማግለል፣ እንደዚህ አይነት ነገሮች በጣም በቃ ብቻቸውን ነገሮችን ማሰላሰል፣ ክፍል ውስጥ ገብቶ ራሳቸው ክፍል ገብተው መቆለፍ፣ ከወላጆች ጋር ከጓደኞቻቸው ጋር ያለውን ይሄ የመጫወት አንድን ነገር የመውደድ የመፈለግ በቃ እድሜያቸው የሚያመጣው የራሱ የሆነ ስሜቶች አሉ እና ያንን ነገሮች ከዛ ዝቅ ሲሆኑ ምንድን ነው እነዚህ ልጆች ያላቸው ችግር ብሎ አትኩረት ሰጥቶ በጣም መመልከት ያለ ነው። እና እንደዚህ አይነቶች ባህሪዎች ስናይ በተለይ ደግሞ አሁን በቲኔጀር ልጆች ላይ የሚታይ ነገር ያው የተቃራኒ ጾታ ግንኙነትም አለ የሚያመጣው የስሜት ለውጦች አለ እና ብዙ ጊዜ አሁን ትምህርት ቤት አላምርም የሚል ስሜት፣ ራሳቸውን ያለመቀበል፣ ፀጉሬ አያምርም፣ ፊቴ አያምርም፣ አጭር ነኝ፣ ረጅም ነኝ፣ ወፍራም ነኝ፣ ቀጭን ነኝ፣ እንደዚህ አይነት ነገሮች በጣም ብዙ ጊዜ ራሳቸውን ያለመቀበል ስሜቶች። ትምህርት ቤቶች ደግሞ በእንደዚህ አይነት ነገር አታክ ሊደረጉ ይችላሉ። እሱ አጭሩ ልጅ፣ ረጅሙ ልጅ፣ ቀጭኑ፣ እንደዚህ አይነት የምንሰጣቸው አላስፈላጊ የሆኑ
ለሰው ልጅ የምንሰጣቸው ቅጥያ ስማያሚዎች አሉና ይሄ ትክክል ነው ብዬ አልመለከተም። እንደዚህ አይነት ራሳቸው ላይ የራሳቸው የመጠራጠር ያላቸውን ማንነት አለመቀበል እንደገና ደግሞ ከልክ በላይ መቼም ሁሉ ነገር በህይወት ስንኖር ሊሚቴሽን አለው የራሱ ሆነ ልካቴ አለው የሚለካበት መንገድና ከልብ ከበላይ ራሱ በጣም ኦቨር የሆነ ረብሻ የሚረብሹ ልጆች አሉ። የማይጠበቅ ነገር አንኤክስፔክትድ የሆነ ነገር የሚያደርጉ ልጆች አሉ። እንደገና እሱም ብቻ አይደለም በተቃራኒው ደግሞ በጣም ዝምተኛ ልጆች በጣም በቃ ፈልጋቹ ራሱ ከልጆች ማለ ራሱ ፈልጋቹ ማታገኙቸው ልጆች አሉ። በጣም ዝምተኛ ከመሆናቸው የተነሳ የሚፈልጉት ነገር ካለመናገራቸው የተነሳ ሰልፍ ኮንፊደንስ ከመጣት እነዚህ ሁሉ የሚያመጣቸው የባህሪ ለውጦች ናቸውና ወላጆች እኛ ወላጆች እነዚህን ልጆች ማየት መቻል በጣም ማየት መቻል አለብን። እነሱን ካየን የሚሰማቸውን ስሜቶች በአትኩሮ ከተከታተልን በጊዜ የብዙ ነገሮችን የብዙ የስሜት ለውጦችን የስለነቦና ችግሮችን ማቃለል እንችላለን ማለት ነውና እንደ ወላጅ ደግሞ ሲታሰብ እኛም ልጆች በነበርንበት ጊዜ ወላጆች ራሱ የምናልፍበት የተለየ መንገድ አለ። አንዳንድ ጊዜ በጣም ብዙ ቤተሰብ ውስጥ ያደገ ይሆናል። አንዳንድ ጊዜ ደግሞ በቁጥር አነስተኛ ሱ ብቻ ልጅ ሆና ያደገችና ልጅ ልትኖር ትችላለችና እነሱ ሁሉ የራሶቻቸውን ከነ እንደገና ደግሞ ትኩረት ተሰጥቶን አድገል ሊሆን ይችላል። አንዳንድ ደግሞ ትኩረት ሳይሰጠን የት እንደነበርን ማንፈልግ ልጆች ሆነን ሊሆን ይችላል። አንዳንድ ደግሞ ስድቦች ራሱ በጣም ቤት ውስጥ የሚደረጉ አላስፈላጊ ንግግሮች ቋንቋዎች ለልጆች የሚሰደብ እሷ እኮ እንደዚህ ነች እሷ ምንም የምታመጣው ለውጥ የለም እሷ እንደዚህ አይነት ልጅ ነች እሷ መቼም ተለውጣ አታውቅም እንደዚህ አይነት ንግግሮች ትረስትሺፕ የማጣት እንደገና በጥርጣሬ የሚሆን ሰዎች አሉ። አሁን በጣም ብዙ ሰዎች አንዳንድ ወላጆች ስትል በጣም ተጠራጣሪ ከመሆናቸው የተነሳ ልጆቻቸውን የነሱ ስሜት ልጆቻቸው ላይ ያጋባሉ። እንደገና በጣም ፍራሃት ያለባት እናት እሷ ጨለማ ምትፈራ ከሆነ ኦር የምትሄድበት መንገድ ምትፈራ ከሆነ ሰው የማዋራት ምትፈራ ከሆነ ብዙ ጊዜ እንደውም ልጆቻቸው ላይ ተንጸባርቆ ታያላችሁ። ልጆቹ ልክ የልጅ ወላጆቻቸውን የሚያረጉትን አክት ሲያረጉ ታያላችሁና ማንም ሰው የሚመስለው ነው የሚሆነው። ስለዚህ የቤት ውስጥ ምን አይነት ባህሪ ያለን ወላጆች ነው ያለነው ከየት የመጣን ነው ያንን ያለብንን ፍርሃት ሆነ ስሜቶቻችን ሆነ መጥፎ ንግግር የሰልፍ ኮንፊደንስ የሌላት እናት አንድ ኮንፊደንስ ያለውን ልጅ ልታሳድግ በፍጹም አትችልም። ምክንያቱም ራሷ ላይ ያላሸነፈችው እጅግ በጣም ብዙ ነገሮች አሉ። ኖት ኦንሊ እናት ላይ አይደለም ሰልፍ ኮንፊደንስ የሌለው አባት ራሱ ልጁን በጥሩ ስሜት በጥሩ አስተዳደግና በአባትነት ምክር ሊያሳድግ አይችልም። ይሄ ራሱ ያለውን የወላጅነት ክፍተት በደም ማየት መቻል አለብን። ራሳችን ላይ መስራት መቻል አለብን።